ሰላም የቀለሜ አካዳሚ ቤተሰቦች የዛሬ ጥረት ለነገ ስኬት ብለን ተነስተናል። ከቻፕተር 3 የቀጠለው ቻፕተር 4 ኮምፒውተር ሜንቴናንስ ኤንድ ቴክኒካል ሰፖርት በዛሬው ቪዲዮ ይዘን መተናል ማለት ነው። ለኤግዚት ኤግዛም 4 ክሬዲት አወር የያዘ ይህ ኮርስ ለሶስተኛ ዓመትም ያገለግላል ማለት ነው። ለአይቲ ስቱደንቶች፣ አይቲ ተማሪዎች በዛሬው ቪዲዮ ምንድነው የምንመለከተው? ስለ ሚሞሪ ነው። ስለ ሚሞሪ ከመመልከታችን በፊት ግን ይህንን ቻናል ሰብስክራይብ ካላደረጋችሁ ሰብስክራይብ አድርጉ። እንዲሁም ደግሞ ቪዲዮዎቹን ላይክ በማድረግ ለብዙዎች ይዳረስ ዘንድ ያቅሙን ያድርጉ። ይህ ቪዲዮ ያስፈልገዋል ለምትሉት ወዳጃችሁ የአይቲ ተማሪ፣ የኤግዚት ተፈታኝ ሼር ያድርጉለት። እናመሰግናለን። እሺ ሚሞሪዝ ኢት ኢዝ ሲምፕል አይደለም። ሚሞሪ ላይክ እኛ ራሱ ዝም ብሎ ኮንሰፕቹዋሊ እንደምናውቀው ስቶሬጅ ነው። የሆነን ዳታችን የሆነን ፋይላችን ስቶር ለማድረግ ሚሞሪ እንደዚህ ኤልጂቢ ሚሞሪ እንላለን አይደል? ሶ ሚሞሪ ቱ ስቶር ዳታ የሚጠቅሙ ናቸው ማለት ነው። ሜሞሪ ኢዝ ኤ ዲቫይስ ዳት ሆልድስ ባይነሪ ዳታን ሆልድ የሚያደርጉ ዲቫይሶች ናቸው ማለት ነው። መጀመሪያ ቅድሚያ ላይ የሚሰጣቸውን ዳታዎች ባይነሪ ዳታዎችን ስቶር አድርገን ሆልድ አድርገው የሚይዙልን ናቸው ማለት ነው። ሜሞሪ ዋዝ ፈርስት ስቶርድ ኦን ፔፐር ካርድስ ኤንድ ዴን ኦን ማግኔቲክ ካርድስ ኤንድ ማግኔቲክ ቴፕስ። ይሄ ኢቮሉሽኑን ነው የሚያሳየው። መጀመሪያ ላይ ፔፐር ካርድ ላይ ነበረ ስቶር የሚሆኑት። ከዛ ሲቀጥል ደግሞ እያደገ ሲመጣ ደግሞ ማግኔቲክ ካርድ የሚባል መጣ። ከዛ ከማግኔቲክ ካርድ ደግሞ ማግኔቲክ ቴፕ አሁን ላይ የተጠቀምንበት ያሉት ማለት ነው። ማግኔቲክ ቴፕ ካያችሁት ሃርድ ዲስካችሁን የምትሽከረከር እንትን አለች አይደለ? እሷ ስስ ናት። ከወደቀች ወይም ደግሞ ከተሰበረች ትንሽ ነገር ነው የምትፈልገውና አትሰራምና ማግኔቲክ ቴፕ የምንለው እዛ ጋር ነው። ባለፈው ክሎክ ፐር ሳይክል ፕሮሰስ ያደርጋል የምንለው እሱም ፓርት ነው ማለት ነው። በጣም ስለምትሽከረከር ድምፅ ታወጣለች አንዳንዴ ማለት ነው። ፕሮብለም ስንመለከት ሴሪያል አክሰስ ናቸው፣ ስሎው ናቸው። ራንደም አክሰስ ሜሞሪ ራም ቱ ሪስኪ ነው ማለት ነው። ራም ኢዝ ኦርጋናይዝድ ሲሚላር ቱ ስፕሬድሺትስ። ኦርጋናይዜሽኑ ከምን ጋር ተመሳሳይነት አለው? ከስፕሬድሺት ጋር ማለት ነው። ይሄ ስፕሬድሺት ሚንስ ኤክስኤል ላይ ፋይል ስቶር የምናደርገው ኬዝ ማለት ነው። ዳታ ካን ቢ ሪድ ኦር ሪትን ቱ ባይ አድረሲንግ ደ ራም ሎኬሽን። ዳታ ሪድ እና ሪትን ይደረጋል። ሪድ እና ሪትን ሚንስ ምንድን ነው? ፎርማላይዝ ማድረግ ትችላላችሁ። አንደኛ ፋይላችሁን መመልከት፣ ሁለተኛ ደግሞ ፋይላችሁን ኤዲት ማድረግ፣ ዲሌት ማድረግ፣ ስቶር ማድረግ፣ ሴቭ ማድረግ ይቻላል ማለት ነው። ራም ሎኬሽን አሎኬት በማድረግ ታይፒካሊ ሪፕሬዘንትድ አስ ኪሎባይት፣ ሜጋባይት እና ጊጋባይት እስከ ቴራባይትም ይሄዳል። አሁን ላይ ሞደርናይዝ እየሆነ ያለው ማለት ነው። ቮላታይል ዚሮስ አውት ዌን ፓወር ሎስት። ቮላታይል ፓወር ከጠፋ ማለት ነው። ፓወር ሉስ ካደረገ ፋይል አውት ዚሮ ይሆናል። የነበረን እንትን ልናጣ እንችላለን። ቮላታይል ነው ማለት ነው። ራም ኬዝ ራንደም አክሰስ ሜሞሪ ነው። ሜሞሪ ኮንትሮለር ቺፕ ስንመለከት በሜሞሪ ኮንትሮለር ቺፕ ኤምሲሲ ኢዝ ኤ ዲቫይስ ዛት ፋሲሊቴትስ ዘ ፍሎ ኦፍ ዳታ ፍሮም ራም ቱ ሲፒዩ። ከራም ወደ ሲፒዩ የዳታ ፍሎውን ኮንትሮል የሚያደርግ ወይም ደግሞ ፍሎ እንዲያደርግ የሚያደርጉ ቺፖች ናቸው። ምንድነው ማለት ነው መሰላችሁ? ይሄ ኮምፒውተር ስፈቱት ፕሮሰሰሯን እንደዚህ ቀስ ብላችሁ ታነሷት፣ ከዛ ያሉት ቺፖች አሉ አይደለ? እነዛ ናቸው እንግዲህ ወደ ኮምፒውተሩ ዳታ ፍሎ እንዲያደርጉ የሚያደርጉት። ቺፖች ባይገናኙ there is nothing ማለት ነው። አድረስ ባስ እንመለከት። the address bus enables the CPU to control MCC። CPU MCCን ኮንትሮል እንዲያደርግ ያደርጋል ማለት ነው። አድረስ ባስ እዚህ ጋር እንደምንመለከተው አድረስ ባስ እዚህ መሀል ላይ ያለው ማለት ነው። MCC እዚህ ጋር አለ። እንግዲህ በሲፒዩ እና በኤምሲሲ መሀል በዚህ በሁለቱ መሀል አሰ ብሪጅ ሆኖ ያገለግላል አድረስ ባስ ማለት ነው። እዚህ ጋር እንደምታዩት ይሄ ደግሞ አት the end ይሄዳል ከራም ጋር ቶታሊ ደግሞ እዚህ ጋር ይገናኛል ማለት ነው። another set of wires in addition to external data bus ተጨማሪ ዋይሮች አሉት ማለት ነው። ወደ ኤክስተርናል ዳታ ባስ ኮሚኒኬት የሚያደርጉ ዋይሮች አሉ ማለት ነው። used by the CPU to tell the north bridge which line of code is went from RAM. address bus the number of wire in the address bus determines the maximum amount of RAM the CPU can handle. CPU ሊዝ የሚችለውን ራም መጠን ምን ያደርጋል? ዲተርማይን ያሳየናል ማለት ነው። ያሉት የዋይር ብዛቶች የገመድ ያገናኝ ብዛቶች ማለት ነው። ለምሳሌ N8088 የሚባለው 8088 የሚባለው 8088 had 20 ዋይር 20 ዋይሮች አሉት ለምሳሌ which provide 2 combination። ይህ ማለት 1,048,576 ወይም ደግሞ 1 ሜጋባይትን ይሄ ባይት ነው በሚሊዮን የተቀመጠው 1 ሜጋባይትን ምን ያደርጋል? ሃንድል ያደርጋል ማለት ነው። many current CPU use 36 ዋይርን ነው አሁን ላይ ከረንት ላይ ሃንድል የሚያደርጉት። ይህ ማለት 2 ማለት ነው። ኮምቢኔሽኖች ያሉት ነው። ይህ ማለት 64 ጂቢ።
እዚህ ጋር ሁለት ተርሚኖሎችን ያሳየናል። ቢ እና ስሞል ቢ እና ካፒታል ቢ ወይም ደግሞ በመጀመሪያ ዳታ ስቶር ሲደረግ ከባይት ነው የምትነሳው። ባይቷ ወደ ኪሎባይት ታድጋለች። ኪሎባይት፣ ሜጋባይት፣ ከሜጋባይት ጊጋባይት እያለ የመሄዱን ሲስተም ወይም ደግሞ ሂደቱን ነው የሚያሳየን ማለት ነው። እዚህ ጋር ለምሳሌ ኪሎ አለ። ኪሎ 2 ነው። ሜጋ አለ። ሜጋባይት 2 ነው። መጠናቸው ሳይዝ የመያዝ አቅማቸው እንግዲህ እየጨመረ ነው አይደል? እንደምታዩት የመያዝ አቅማቸው ቴራ አለ። ቴራ ትልቁ 240 ይህ ትልቁ ነው ማለት ነው። ሞደርን ሲፒዩ ደግሞ እንመልከት። ሞደርን ሴንትራል ፕሮሰሲንግ ዩኒቶች several specification are used to describe and compare CPU የተለያዩ ስፔሲፊኬሽኖች አሉ። ለምሳሌ ሜክ ኢንቴል እና ኤኤምዲ የሚሰሯቸው በዋናነት ኢንቴል እና ኤኤምዲ ነው የሚሰሯቸው። ፒሲዎቻችሁን በደንብ ተመልከቷቸው። የሆነች ልጥፋለች ከስር እንትኖች ጋር ምንድነው ከኪቦርዱ ወደ አጠገብ ማለት ነው። ኢንቴል ኮር i5 ሚል አለ፣ ኤኤምዲ ሚል አለ። እነዚህ የሚያመርቷቸው ካምፓኒ ወይም ኦርጋናይዜሽኖች ናቸው ማለት ነው። ሞዴሎቻቸውን ስንመለከት ደግሞ ፔንቲየም፣ አትሎን እነዚህን የመሳሰሉ ደግሞ ሞዴሎች አላቸው። ፓኬጅ ኦር ሃው ኢት ኢዝ ማውንትድ ስንመለከት የሚይዟቸው ማውንት የሚያደርጓቸው ማለት ነው ፒጂኤ፣ ኤስኢሲ፣ ኤስኢፒ የሚባሉ አለ ማለት ነው። ኤክስተርናል ስፒድ ኦፍ ክሪስታል የሚባል አለ። መልቲፕላየር አፕላየር ቱ ክሪስታል፣ ካች ኤል1 ኤንድ ኤል2 ካች የሚባሉ አሉ። ኢንተርናል ስፒድ ወይም ክሪስታል መልቲፕላይድ የሚባል፣ ፓይፕላይኒንግ፣ ሃይፐር ስሪቲንግ we will cover this እነዚህን አጠቃላይ ማለት ነው በሚቀጥሉት ስላይዶች ወይም ደግሞ አሁን ቀጥሎ በምናያቸው ከቨር እናደርጋቸዋለን ማለት ነው። እሺ ማኑፋክቸሮችን ስንመለከት ኢንቴል እና ኤኤምዲ ናቸው በዋነኝነት። ኢንቴል እና ኤኤምዲ ናቸው ማኑፋክቸሮቹ አምራቾቹ። ሲፒዩ might look similar but they are not interchangeable ሲሚላር ሊመስሉ ይችላሉ አይደለ? ይሄ አሁን ሳይዙ ያው ነው በቃ ይሄ ነው ብለን ሁለቱም ተመሳሳይ ነው ብለን እናያቸዋለን። ግን ኢንቴልን የሚቀበል ኤችፒፒሲ ላይ ኤኤምዲን አስገባለሁ ወይም ደግሞ ኢንቴልን የማይቀበል ኤኤምዲ ጋር ሄዳችሁ ብታቀያይሩት ላይሰራ ይችላል ማለት ነው። ሶ ናት ኢንተርቼንጀብል አይደሉም። ኮመን ሲፒዩ ፓኬጆች ስንመለከት ፒን ግሪድ አር የሚባል አለ። ፒጂኤ ሞስት ኮመኑ ፒጂኤ የሚባል ነው። ይሄ ሞስት ኮመን አሁን ለምንጠቀማቸው እነዚህ ማለት ናቸው። እነዚህ ፒን ግሪዶች እነዚህ ኮምፒውተር ላይ በደንብ አይታችሁ ከሆነ እነዚህ ወርቃማ ምስል ያላቸው ፒን ግሪዶች ይባላሉ ወይም ደግሞ ዳታን የሚያስተላልፉ ፒኖች ናቸው። በእነዚህ አማካኝነት ናቸው ማለት ነው ዳታ ፍሎ የሚያደርገው በጣም በፍጥነት። ነምበር ኦፍ ፒን ቫሪ ባይ ፕሮሰሰር የፒን ቁጥር ከፕሮሰሰር ይለያያል ማለት ነው። ፕለግስ ኢንቱ ሶኬት ዳት ቫሪ ባይ ፕሮሰሰር ይሄም ልዩነት አለው። ሲንግል ኤጅ ካርትሪጅን ስንመለከት ሴክ ወይም ደግሞ ኤስኢሲን ስንመለከት ሲንግል ኤጅ ፕሮሰሰር ወይም ኤስኢፒ ኢዝ ሲሚላር ከኤስኢፒ ጋር ኤስኢሲ ሲሚላር ነው፣ ተመሳሳይ ነው። ፕሮሰሰር ማውንትድ ኦን ደ ቦርድ ነው። ማውንት የሚደረጉት ወይ ነው የሚገጠሙት ኦን ቦርድ ላይ ነው ማለት ነው። ቦርድ ፕለግ ኢንቱ ማደር ቦርድ ነው። ዜሮ ኢንሰርሽን ፎርስ ዚአይኤፍ ስንመለከት አሎ ፕሮሰሰር ቱ ቢ ኢዝሊ ኢንሰርትድ ምንድነው መሰላችሁ? ዚሮ ኢንሰርሽን ፎርስ የሚባለው ያለ ምንም ፎርስ ቃሉ ራሱ እንደሚያስረዳው ዚሮ ፎርስ ነው። ዚሮ ኢንሰርሽን ፎርስ ነው ማለት አንስታችሁ ጫፍና ጫፏን ብቻ ቁጭ ማድረግ ነው ማለት ነው። ፎርስ አይፈልግም። ዚሮ ኢንሰርሽን ፎርስ ናቸው። ዚሮ ኢንሰርሽን ፎርስን አስታውሱ። ዚሮ ኢንሰርሽን ፎርስ ኢዝ ሌላ ተጨማሪ ፎርስ አፕላይ ማድረግ የማይገባው አይነት ነው ማለት ነው። አርም ሎክስ ፕሮሰሰር ኢን ፕሌስ ምንድነው ይሄ ያለው? እንደዚህ አርም ሎክ አለው። እንደዚህ ካስገባችሁ በኋላ ፕሮሰሰሩን ሎክ የሚያደርገው ጥብቅ አድርጎ የሚይዘው አርም ሎክ አለው። early years ስንመለከት በፊት ማለት ነው CPU makers have added a large number of improvement over the years በየዘመና በየ10 ዓመታት አሁን ከ1G ወደ 2G 3G ያላደለ ሲያድግ ራሱ ኔትወርክ እያደገ የመጣው ሶ እንደዛ ሁሉ የተለያዩ ኢምፕሩቭመንትን እየጨመሩበት ነው አሁን ላይ ደረሰው ማለት ነው። CPU የሚባለው larger external buses larger address buses faster clock speed እያደረጉት ኢምፕሩቭ እያደረጉት መጡ ማለት ነው። በፊት ፋስተር ስሎ ነበር ከዛ ፋስተር እየተደረገ ኢምፕሩቭ እየተደረገ ነው የመጣ ማለት ነው። ኢንቴል introduced the Pentium CPU in early 1990 ማለት ነው። በ1990ዎቹ ነው የተዋወቀው ፔንቲየም የሚባለው CPU 32 ቢት ሬጅስተር አለው። ስፒድ አፕቶ ስንመለከት 300 ሜጋ ሄርዝ ስፒድ አለው። አቢሊቲ ቱ ረን መልቲፕል ፕሮግራም አት ዋንስ በአንድ ጊዜ የተለያዩ ፕሮግራሞችን ረን ማድረግ ይችላል ማለት ነው። አክሰስ ሱፐር ፋስት ካች ራም አለው። ሱፐር ፋስት የሆነ ካች ፕሮሰስ ታይም ወይም ረን ታይም የሚባሉ ዳታ ስቶር ለማድረግ ካቾችን ነው የምንጠቀመው። ሶ አክሰስ ሱፐር ፋስት የሆነ ካች ራም አለው ማለት ነው። ፕሮሰሰር 2 or more lines of code at the same time በፊት ዋን ነበረ መጀመሪያ ላይ ኮምፒውተር ኢንትሮዲዩስ ወይም CPU ኢንትሮዲዩስ እየተደረገ ሲመጣ ዋን ላይን ኮድ ኦፍ
አት ዘ ሴም ታይም አንድ ላይን ኮድ ኦፍ ብቻ ነው የምትሰጡት ኮማንድ የምትሰጡት። ግን ሲሻሻል እንደሆነ 2 or more ላይን ኦፍ ኮድን መስጠት ትችላላችሁ። እዚህ ጋር የሆነ ፎቶ ኤዲት ያደረጋችሁ እዛ ጋር ዶክመንት ፒፒቲ መስራት፣ እዚህ ጋር ሙዚቃ ፕላይ ያደረጋችሁ እዛ ጋር ሌላ ስራ መስራት ማለት ነው። የኢምፕሩቭመንቶቹ ናቸው ማለት ነው። 32 ቢት አድሬሲንግ ስንመለከት ከረንት ኦፕሬቲንግ ሲስተም አር ሪፈርድ ቱ አስ 32 ቢት ወይም 2 የሆነ ቢት ነው ማለት ነው። ካን ዳይሬክትሊ አድረስስ 4 GB ሚሞሪ ነው። ይህ ማለት 32 ቢት ማለት 4 GB ሚሞሪ ነው። አሁን 8 GB እስከ 16 ራሱ ትልቁ እስከ 16 ደርሷል፣ እያደገ መጥቶ ማለት ነው። ኤርሊ ፔንቲየምስ ሃድ 32 ቢት አድረስስ፣ ቀድሞ የነበሩት 32 ቢት አድረስ ባስ የነበራቸው ናቸው ማለት ነው። ኒወር CPU ሃቭ 36 ነው ማለት ነው። ከ32 36 ገባ አድረስ ባስ አለው። 2 36 ሆነ ማለት ነው። አለው አድረስ አፕ ቱ 64 GB of RAM. Some 32-bit operating system address the extra memory via extension. Memory swapped in and out ይሆናል። ፓይፕላይኒንግ ስንመለከት ፓይፕላይኒንግ is a series of steps taken by the CPU process a command. a series of step ነው ደረጃ በደረጃ የምንወስደው ስቴፕ ነው። ፓይፕላይኒንግ ኮማንድን ወደ CPU ለመስጠት ማለት ነው። ትእዛዝ ለመስጠት እንዲያደርግ የሚል ፕሮሰስ ኮማንድ ለመስጠት። ፓይፕላይኒንግ is the process of processing more than one command. ከአንድ ኮማንድ በላይ የመስራት ፕሮሰስ ሂደት ነው ማለት ነው። ፓይፕላይኒንግ at a time through the use of separate set of circuitry በመጠቀም more than separate አድርጎ separate ለያይቶ ማለት ነው። ከአንድ በላይ ኮማንድ ኦፍ ላይን መቀበል ነው ማለት ነው። works like an assembly line እንደ አሰምብል ላይን ሆኖ ይሰራሉ። ኮማንድስ go through the processor on conveyor belt እንደ ኮንቬየር ቤልት ሆነው ይሰራሉ ማለት ነው። enables the processor to work on more than one thing at a time ከአንድ ስራ በላይ ብዙ ስራዎችን ለመስራት ያግዘዋል ፓይፕላይኒንግ በሚባለው ሲስተም ማለት ነው። ካችን ስንመለከት ካች is separate storage area used for quick access of data. separate storage area ነው በፍጥነት ዳታን አክሰስ ለማድረግ የምንጠቀምበት ነው ማለት ነው። CPU run faster than RAM ከራም በላይ CPU ረን ያደርጋል ማለት ነው በፍጥነት። using a faster RAM cache close to the CPU helps the CPU run without waiting ሌላውን ሳይጠብቅ ኪዊንግ ሳያደርግ ወይም ደግሞ ምንድነው ፓርቲሽን ያደረገ አንዱ ስራ እየጨረስኩ አንዱ ሳይል በፍጥነት እንዲሰራ ያደርጋል ማለት ነው። L1 እና L2 የሚባሉትን ስንመለከት close to CPU and fastest ነው። L2 ደግሞ faster than RAM ነው። L1 close to CPU and fastest ነው፣ በጣም ፈጣን ነው ግን ለCPU የቀረበ ነው፣ close to CPU ነው። L2 ደግሞ faster than RAM ነው፣ ከራም በጣም የፈጠነ ነው። L2 ካችን እንመልከት። L2 was originally on the motherboard ላይ ነው ያለው። referred to as external cache ነው፣ external cache ተብሎ ይገለጻል። not uncommon on today's CPU ላይ common ነው ማለት ነው። size of the cache varies from 0 to 1 megabyte. close speed and multiplier እንመልከት። close speed the close is derived from the crystal referred to as external speed. ኦሪጂናል ክሎክ እዚህ ጋር የምታዩት ይሄ ነው። በዚህ ፍጥነት ያህል እንደዚህ እየፈጠነ በዚህ ክሎክ ስፒድ ያህል እንደዚህ እየፈጠነ ይላል ማለት ነው። ክሎክ መልቲፕልድ ሲሆን ደግሞ መልቲፕል CPU ረን አት ኪውከር ስፒድ ስንመለከት ቅድም ተመልከተው ነው እንደን ምንድነው CPU የሚሰራበት ፐር ክሎክ አይደለ ወይም ደግሞ ሁለት ክሎክ ባደረገ ቁጥር አንድ ኮማንድን ፎር ባደረገ ቁጥር ሁለት ኮማንድን እየሰራ እንደሚሄድ አይተናል። መልቲፕል ሲሆን ደግሞ እዚህ ጋር ያያችሁት እቺ ቀስታዋ በጣም ፈጣን ትሆናለች፣ በጣም ፈጣን እየሆነች ትሄዳለች ማለት ነው። እሺ ክሎክ is multiplied and CPU run at quicker speed ክሎክ መልቲፕላይ ሲሆን በጣም በፊት ከነበረው ፍጥነት በጣም በፍጥነት ረን ያደርጋል የምንሰጠውን ስራ ማለት ነው። CPU runs at much quicker multiplied speed 60 MHz crystal sent through a 2 times multiplier gives a 132 MHz CPU ይሰጠናል ማለት ነው። እዚህ ጋር በምስል የምትመለከቱት ይሄ 2 times የሆነው ነው ወይ ደግሞ ደብል የሆነው ነው። እዚህ ጋር የምትመለከቱት ይሄ ማለት ነው። ይሄ የዚህ ደብል ፍጥነቱ ነው ማለት ነው። CPU ቮልቴጅ ስንመለከት ኦልደር CPU need 5 ቮልት 5 ቮልት ነበር የሚፈልገው። ኦልደር CPU voltage was reduced to 3.3 ቮልት ሆኗል ማለት ነው። later improvement reduced voltage even more with no single standard። ይሄ ምንድነው? በፊት በጣም ብዙ ቮልትን እየተጠቀመ ካለ ኤነርጂ እየተጠቀመ ካለ አሁን ላይ ኢምፕሩቭ እየተደረጉ ያሉት እየቀነሰ የሚጠቀሙትን ቮልቶች እየቀነሰ ኤነርጂ ኮንሱም እያደረጉ መጥተዋል ማለት ነው። later improvement reduced small size resulted in lower voltage and smaller size resulted in lower voltage ኃይልን በመቀነስ እና ደግሞ smaller ቺፕን መጠቀም ጀምሯል ማለት ነው።
አፕግሬድ እየሆኑ የመጡት ወይም ኢምፕሩቭ እየሆኑ የመጡት። ቮልቴጅ ሬጉሌተር ሞጁል VRM የሚባለው ኢዝ ስሞል የሆነ ካርድ ነው that enable CPU to standardize voltage regulator ቮልቴጅ ሬጉሌር እንዲያደርግ ወይም ደግሞ ቮልቴጅ በደንብ በበቂ ሁኔታ ኤክስፓንድ አድርጎ እንዲሰራ VRMን ይጠቀማል፣ ሬጉሌተርን ይጠቀማል ማለት ነው። CPU reports voltage requirement with CPU IDን በመጠቀም CPU ቮልቴጅን ሪፖርት ያደርጋል ማለት ነው። ኤንአይል ቮልቴጅ ተጠቅሟል፣ ኤንአይል በቂ ነው ወይም ደግሞ በጣም በዝቷል የሚለውን ሪፖርት ያደርጋል ማለት ነው። ኢምፕሩቭመንቶች ስንመለከት out of order processing enable process to predict data that was needed 90% accuracy in pulling the correct data on chip L2 catch ስንመለከት on the same package but not necessarily on the same chip። ባስ ታይፖችን እንመልከት። ፍሮንት ሳይድ ባስ፣ አድረስ ባስ ኤንድ ኤክስተርናል ዳታ ባስ አር ኮምባይንድ ቱጌዘር ቢትዊን CPU MCC ኤንድ RAM። እነዚህ ቅድም ያየናቸው CPU MCC ኤንድ RAM በእነዚህ መሀል ሆነው የሚያገለግሉት ማለት አድረስ ባስ አሁን ኮምባይንድ ቱጌዘር ሆነው ይሰራሉ ማለት ነው። ባክ ሳይድ ባስ ኮኔክሽን ቢትዊን the CPU ኤንድ L2 catch ኮኔክሽን ቢትዊን CPU እና L2 catch ኮኔክሽን ይፈጥራል ማለት ነው ባክ ሳይድ ባስ የሚባለው። Remember that L2 catch used to external catch but is now internal to the CPU housing። በፊት L2 catch ኤክስተርናል ካች ሆኖ ነበር የሚያገለግለው። አሁን ላይ ግን ኢንተርናል ቱ the CPU housing ለCPU housing ኢንተርናል ሆኖ ነው እያገለገለ ያለው ማለት ነው። ፔንቲየም ኢምፕሩቭመንት ስንመለከት MMX መልቲሚዲያ ኤክስቴንሽን አለው ዲዛይንድ ፎር ግራፊካል አፕሊኬሽን። ግራፊክስ ነው ሲባል ከሰማችሁ ፒሲ ስገዙ እንዲሁም ደግሞ ኮምፒውተር አካባቢ ከሰማችሁ increased clock and multipliers up to 4.5 times። ቅድም multiplier 2 times ነበር፣ አሁን 4.5 times improve ሆኗል። ፔንቲየም ቱን ስንመለከት ፋስተር ዛን ፔንቲየም ፕሮ፣ ከፔንቲየም ፕሮም ደግሞ በጣም ፋስተር ነው። ይሄ ደግሞ ዩዝድ SECን ይጠቀማል። AMD K6 ስንመለከት ደግሞ ፕሮፕሪታሪ 3D አሁን ላይ ማለት ነው 3D ይጠቀማል። requires a super socket 7 ይፈልጋል ማለት ነው። super socket 7 ይፈልጋል ማለት ነው። older CPU ስንመለከት Celeron የሚባል offshoot of Pentium 2 for the low end PC። Pentium 3 ስንመለከት Intel's answer to 3D now by AMD as a whole ስንመለከት SEC package used slot n ይጠቀማል ማለት ነው። Processing and wattage ስንመለከት wattage is measure of power። ፓወርን መለኪያ ነው ዋቴጅ፣ ምን ያህል ዋት እየተስተላለፈ ነው፣ ምን ያህል ፓወር እየተስተላለፈ ነው የሚለው ማለት ነው። goal is to consume as little power as possible while still having a powerful CPU solution make it smaller so it takes less voltage። በትንሹ መስጠትና it is less volt ማድረግ ማለት ነው። less voltage is less wattage፣ ትንሽ ቮልቴጅ less wattage ነው ማለት ነው። less power ነው ያለው ማለት ነው። ፕሮሰሲንግ ስንመለከት measure to thickness of wafers some of today's processor are 65 ናኖሜትር ናቸው about as thick as 455 hydrogen atoms or 1 per 3077 of the width of the human hair። ከሰው ጸጉር በጣም እንትን ያሉ ናቸው ማለት ይሳሱ ናቸው። ደግሞ ሞባይል ፕሮሰሰሮችን ስንመለከት ሞባይል ፕሮሰሰር for laptops use less power to overcome problem of heat and power requirement። ትንሽ ፓወር ነው የሚፈልጉት ከሌሎቹ አንፃር ሞባይል ፕሮሰሰሮች ማለት ነው። for laptop እንጠቀማቸዋለን። previously called system management mode SMM allows a CPU to slow down during low demand times. Intel calls it is speed step, AMD calls it is power now። የቅድሙ ኢንቴል ፔንቲየም ነበር አይደል? ይሄ ደግሞ ኢንቴል ኢታኒየም ፕሮሰሰር ነው። ኢታኒየም was Intel first 64 bit chip ነው። የዛኛው 32 እና 36 ነበር ቢቱ። ይሄ ደግሞ ከፔንቲየም አፕዴት የሆነው ኢታኒየም the second is made for the PC ለፒሲ የተሰራ ነው። ኢታኒየም was Intel first 64 ነው። 36 አይደለም 64 ቢት ቺፕ ነው። 64 ቢት ቺፕ ሌላኛው ቢት ፕሮሰሰር ስንመለከት AMD ኦፕቴረን ፕሮሰሰር የሚባል አለ። ረን ቦስ 32 እና 64 ቢት ኮድን ረን ያደርጋሉ ሁለቱንም ማለት ነው በአንድ ላይ 32ንም 64ንም አንድ ላይ ማለት ነው። አትሎን 64 ስንመለከት ፈርስት ዲስክቶፕ 64 ቢት ፕሮሰሰር ነው። የመጀመሪያው ዲስክቶፕ 64 ቢት ፕሮሰሰር ነው። ባክዋርድ ኮምፓቲብል ዊዝ 32 ቢት ፕሮግራም ቱ ሜን ግሩፕ 130 ናኖሜትር ኤንድ 90 ናኖሜትር። AMD Sempron CPU ስንመለከት እነዚህ የፕሮሰሰር አይነቶች ናቸው ያየን ያለ ነው። less catch than the Athlon 64 offer a trade off between price and performance። dual core CPU ስንመለከት dual to practical limit of up to 4 GHz in clock speed እስከ 4 GHz clock speed አለው። alternative where south እንደ አማራጭ ነው በሳውት በሚሆንበት ጊዜ ማለት ነው። dual core feature 2 CPU on the same chip Pentium D Athlon dual cores የሚባሉ ማለት ናቸው። ኢንስቶሊንግ CPU ስንመለከት ደግሞ CPU ፕሮሰሰሪንግ ኢንስቶል ማድረግ why replace a CPU
ኮስት ከኮስት አንጻር ከኩሊንግ አንጻር ከፐርፎርማንስ አንጻር ፐርፎርማንስ በጣም ሌስ ወይም ደግሞ ዛግ እያደረገ ሲያስቸግር ኩሊንግ እና ኮስት ከዚህ አንጻር ሪፕሌስ ሊደረጉ ይችላሉ። ኮስት ስንመለከት ቻንስ አር ዩ ዊል ኒድ ቱ ሪፕሌስ the motherboard as well as the CPU is it worth it ማለት ብቀይር እችላለሁ ወይ worth it መቀየር ከቻላችሁ I can replace ብላችሁ መቀየር ከኮስት አንጻር ማለት ነው። ሌላኛው ከኩሊንግ faster CPU will probably need better cooling በጣም ፈጣን ሲፒዩዎች ምን ይፈልጋሉ? ኩሊንግ በጣም ስለሚግሉ ኦቨርሂት ስለሚያደርጉ ማለት ነው ኩሊንግ ይፈልጋሉ ማለት ነው። ፎር ዚስ ፐርፐስ ሪፕሌስ ሊደረግ ይችላሉ ልታደርጓቸው ትችላላችሁ። ፐርፎርማንስ ፋስተር ሲፒዩስ ሜይ ኖት ቢ the best answer to speeding up your PC many times you really need more RAM ፐርፎርማንሳችሁ በጣም ፈጣን ሲፈልጉ ይህ እንደ አማራጭ ሪፕሌስ የምታደርጉበት ሌላኛው መንገድ ነው ማለት ነው። the right CPU ስንመለከት consult your motherboard manual ማዘርቦርዱን ተመልክታችሁ ነው ወይም ደግሞ ፊት የሚያደርግ ከገዛችሁ ፕሮሰስ ሲገጥሙ it is wrong installation ማለት ነው። You need a CPU that will fit in the socket or slot on your motherboard. Buying a CPU, most stores will not accept returns. Retail boxed CPU are genuine and come with a fan. Lots of legal CPU on the market. ብዙ ኢሌጋል የሆኑ ሲፒዩዎች አሉ ገበያው ላይ። CPU installation guidelines ስንመለከት do not touch the pin. ፒኖቹን አለመንካት። ፒን ማለት ከስር ያለውን ወርቃማውን ይሄኛውን ፓርት አለመንካት፣ ምሰኩበትንም ደግሞ ከስር ያለውን ይሄን ፓርት አለመንካት። እንደምታዩት ጫፍና ጫፍ ብቻ እዚህ ጋር ነው የሚያዘው ዳርና ዳሩ። match the notch and dot printed on the corners of the CPU ምን ማለት ነው? ይሄንን ማች ማድረጉን ኮርነር ላይ ጥግ ላይ የሚደረጉትን ላይመስት ላይን አፕ ማድረግ አለባቸው። ላይን አፕ ፊት ማድረግ አለባቸው። incorrectly installing your CPU may destroy the CPU and or motherboardን ሊያቃጥል ይችላል። ወይም ደግሞ ሲስተም ዩኒቱ ራሱ ፕሮሰሰሩ ራሱ ውድ ናቸው ሊያበላሽ ይችላል ማለት ነው። use a heatsink compound heatsinkን መጠቀም install fan on the top of the CPU after the CPU has been inserted in the socket CPU ከገጠማችሁ በኋላ እንደዚህ ኢንስቶል ካደረጋችሁ በኋላ እዚህ ጋር ደግሞ ይሄንን መግጠም ፋኑን ሂት ኩል የሚያደርገውን በጣም ኦቨርሂት በሚሆንበት ሰዓት ሂት ኩል የሚያደርገውን መግጠም አለባችሁ ከሲፒዩ በላይ ማለት ነው። plugging in the CPU fan ስንመለከት the art of cooling ነው ፋን እንትሩ ማለት ነው ወይም ኩል የሚያደርግ ነገር ነው ፋን። ሞደርን ሲፒዩስ ኒድ ቱ ኪፕ ኢት ኩል ሆነው እንትማት አለባቸው ኦቨርሂት በሚያደርጉበት ሰዓት። ኦቨርክሎኪንግ እንመልከት። ኦቨርክሎኪንግ ኢዝ ረኒንግ ሲፒዩ አት ስፒድ ሃየር ዳን ሬትድ ከሚጠበቀው በላይ ረኒንግ ሲያደርግ ብዙ ስራዎችን እየሰራችሁበት ካለ ኢት ኢዝ ኦቨርክሎኪንግ ይባላል። ቮይድ ኢዝ ዘ ዋረንቲ ብላክ ማርኬት ኤግዚት እነዚህን ያስከትላል ማለት ነው። ዲራም የሚባሉትን እንመልከት እስኪ። DRAM dynamic random access memory የሚባል ናቸው። it the most popular type of electronic memory special type of semiconductor that store one and zeros one እና ዜሮን በማድረግ ስቶር የሚያደርጉ ናቸው። ማይክሮስኮፒክ ካፓሲተር ኤንድ ትራንዚስተር ይጠቀማሉ። ማይክሮስኮፒክ ካፓሲተር እና ትራንዚስተር ይጠቀማሉ። single chip can hold million of these capacitor transistor to combination program execution ስንመለከት program code is copied from your hard disk into RAM before it is execute ከመሆኑ በፊት ኮፒ ይሆናል ማለት ነው። ካርድ ዲስካችሁ ወደ RAM ኤክስኪዩት ከመሆኑ በፊት። organized DRAM ስንመለከት DRAM is considered the standard low cost ነው high speed and able to store data in relatively small package many varieties of DRAMዎች አሉ። የተለያዩ DRAMዎች አሉ ወይም ዳይናሚክ RAM ማለት ነው። DRAM store program and data in 8 bits ወይም ደግሞ 1 byte ማለት ነው። chunks of memory chips have historically been referenced with respect to their depth and width. The depth and width are measured in units of bits. By unit of bits ይለካል ማለት ነው depth እና width of DRAM. Not easy to determine based on what's written on chips. determine ይደረግም አይታወቅም። types of RAM ደግሞ ስንመለከት DIMM dual inline memory module የሚባል አለ። the 168 pin ነው። DIMM is the most popular DRAM ወይም ደግሞ dynamic RAM package used today አሁን ላይ እየተጠቀምንበት ያለ ነው። extra pin to handle function such a buffering and ECC 144 pin SO DIMM ይባላል። small outline are used in laptop ላይ የምንጠቀመው ነው። SDRAM ስንመለከት SDRAM synchronous dynamic RAM ይባላል ነው። are tied to the system clocks ከታይት የሆነ ነው ከሲስተም ክሎክ ጋር ማለት ነው። synchronized with system clock ከሲስተም ክሎክ ጋር synchronized የሆነ ነው። SDRAM is always DIMM SDRAMዎች DIMM ናቸው but a DIMM is not always SDRAM
ልብ በሉ ኤስዲ ራም ኦልዌይስ ዲአይኤምኤም ናቸው። ዲአይኤምኤም ኢዝ ኖት ኦልዌይስ ኤስዲ ራም። ትሩ ፎልስ ላይ እንደዚህ ብሎ የሚመጣ ለምሳሌ ዲአይኤምኤም ኢዝ ኦልዌይስ ኤስዲ ራም ካለ ኢት ኢዝ ፎልስ ነው። ዲአይኤምኤም ኢዝ ኖት ኦልዌይስ ኤስዲ ራም በት ኤስዲ ራም ኢዝ ኦልዌይስ ዲአይኤምኤም። ዋይድ ነምበር ኦፍ ፒን ብዙ ነምበር ኦፍ ፒኖች አሉት። ስሞል አውትላይን ዲአይኤምኤም ኤስኦ ዲአይኤምኤም ዩዝ ኦን ላፕቶፕ ላይ ነው የምንጠቀማቸው። ፋስተር ዛን ድራምስ ከዲ ዳይናሚክ ራም ፋስተር ናቸው በፍጥነት። አርዲ ራምበስ ድራም የሚለውን ስንመለከት አርዲ ራም ኢዝ ኤ ኒው ታይፕ ኦፍ ራም ነው። አዲስ አሁን ላይ ያለ ነው። ስፒድ አፕ ቱ 800 ሜጋሄርዝ ይጠጋል ማለት ነው ፍጥነቱ። ከም ኦን ስቲክስ ኮልድ አርአይኤምኤምኤስ 184 ፒኖች አሉት። ከሁለቱ ቅድም ካየናቸው በጣም ብዙ ነው። ይሄ ፎር ዴስክቶፕ ለዴስክቶፕ 184 ነው። ለላፕቶፕ ደግሞ 160 SORRIMM ፎር ላፕቶፕ ነው ማለት ነው። ኦል ስሎት መስት ቢ ፖፑሌትድ አንድ ዩዝድ ስሎት መስት ሃቭ ኤ CRIMM ኮንቲኒቲ RIMM አላቸው ማለት ነው። DDR SDRAM ደብል ዳታ ሬት ስንመለከት ደብል ዳታ ሬት SDRAMዎቹም ደብልስ ደ ስራ አውትፑት ኦፍ SDRAM ደብል ሊሆኑ ናቸው ማለት ነው። 184 ፒን DIMM ፓኬጅ አለው ዴስክቶፕ ላይ። ከ172 እስከ 200 ፒን DIMM ፓኬጅ ለላፕቶፕ ደግሞ ላፕቶፕና ለዴስክቶፕ ማለት ኮምፒውተር ይለያያል ማለት ነው ለሁለቱ። ዋይድ ሬንጅ ኦፍ ስፒዱ ዋይድ ሬንጅ ነው፣ በጣም ዋይድ ሬንጅ ስፒድ አለው። ኮንሲደርድ ኤ ስታንዳርድ ቱዴይ አሁን ላይ ስታንዳርዳይዝ ሆኖ እየተጠቀምንበት ያለው ነው። ዱዋል ስሎት አር ብሉ፣ ዱዋል ስሎቱ ብሉ ነው። ሰርድ ስሎት ኢዝ ብላክ። ዱዋል ሆኖ የምናገኘው ብሉ ነው። ይሄ ዱዋል ማለት ሁለት ባንድ የያዘ ማለት ሁለት ዱዋሊ ሆኖ የሚሰራ ማለት ነው። ሰርድ ስሎት ኢዝ ብላክ፣ እነዚህ የምናያቸው ማለት ነው። ዲዲአር ስፒዶችን ስንመለከት እዚህ ጋር ክሎክ ስፒዱ 100 ሜጋሄርዝ፣ ዲዲአር ስፒድ ላይ ስንመለከት ዲዲአር 200 ድረስ ይሄዳል። ፒሲ ስፒድ ሬቲንግ ፒሲ 1600 ድረስ ይሄዳል ማለት ነው። ይሄን ለማግኘት ክሎክ ስፒድ ታይምስ 2 ታይምስ 8 ስናገኝ ፒሲ ስፒድ ሬቲንግ እናገኛለን። የፒሲ ስፒድ በምን ያህል ነው የሚለው ማለት ነው። ይሄን በደንብ ተመልከቱት፣ ቀላል ነው ይገባቸው። ወይም ደግሞ እንዲሁ ኢሜጂካሊ ግራፊካሊ ስለተገለጸ ትረዱታላችሁ ብዬ አስባለሁ። ዱዋል ቻናል አርኪቴክቸር ስንመለከት ዱዋል ቻናል አርኪቴክቸር ዩዝ ቱ ስቲክ ኦፍ ራም ቱጌዘር ቱ ኢንክሪዝ ስሩ አውትፑት ሲሚላር ቱ ራምቦስ። ዱዋል ቻናል አርኪቴክቸር ምንድነው? ሁለት ስቲኮችን ይጠቀማል። ሁለት ስቲኮች ማለት ነው። እዚህ ጋር የምትመለከቱት አለ አይደለ? አንድ ስቲክ ሁለት ስቲክ ዱዌል ቻናል አለው ማለት ነው። ሲሚላር ቱ ራምበስ ነው፣ እንደ ራምበስ ተመሳሳይ ነው ማለት ነው። ወርክስ ኦንሊ ኢፍ ቱ ስቲክስ ሁለት ስቲክ ካለ ብቻ ነው የሚሰራው። ዱዋል ስሎትስ ኦፍን ብሉ፣ ዱዋል ስሎቱ ብሉ ነው። ሰርድ ዋን ኦፍ ሶስተኛው ደግሞ ኦፍን ብላክ ሊሆን ይችላል ማለት ነው። DDR2 SD ራም ስንመለከት DDR SD ራም ደብልስ ደ ስራ አውትፑት ኦፍ SD ራም ደብል የሆነ ነው። SD ራም ደብል የሆነ ነው ማለት ነው። DDR2 ደብል ደ ክሎክ ደብል ከሆነ ቅድም ነግሬያቸዋለሁ። ክሎክ ደብል ከሆነ ፕሮሰሲንግ ስፒድ ፕሮሰስ የሚያደርግበት ረን ታይሙ ስፒዱ ደብል ያደርጋል። ኢንክሪዚንግ በፈሪንግ ዳዝንት ስፒድ አፕ ኮር ራሙን ስፒድ አፕ ያደርግም በት ጀስት ኢንፑት አውትፑት የምንሰጠውን ኢንፑት እና አውትፑት ስፒድ አፕ ያደርጋል ማለት ነው። 240 ፒን አለው። DIMM ኖት ኮምፓቲብል ዊዝ DDR ከDDR ጋር ኮምፓቲብል አይደለም ይሄኛው ታይፕ። ይሄንንም ቆም አድርጋችሁ እዩት። ስፒዱን ለማግኘት ክሎክ ስፒድ 2 ታይምስ 2 ታይምስ 8 ስናደርገው የስፒዱን እናገኛለን፣ የፒሲ ስፒዱ ማለት ነው። ሌላኛው ላተንሲ ነው። ላተንሲ ሜጀር ኦፍ ሃው ስሎ ራም ሜይ ቢ ራሙ እንደ ስሎዊቲ ወይም እየዛገ ወይም ደግሞ ቀስ እያለ መሆኑን ሜጀር የምናደርግበት ነው ማለት ነው። CL2 ሪፈርስ ቱ ሎ ላተንሲ ፋስተር ኢት ቴክስ 2 ክሎክ ሳይክል ቱ ጌት ዳታ። ደብል አድርገቶ 2 ሳይክል ኦፍ ሳይክል ካለው ፋስተር ነው ማለት ነው። CL2 ሪፈርስ ቱ ሎ ላተንሲ CL2 ሎ ላተንሲ እንዳለው ነው የሚያሳየን በት ፋስተር ነው። ኢት ቴክስ 2 ክሎክ ሳይክል ቱ ጌት ዳታ። CL3 ስንመለከት ደግሞ ሃይ ላተንሲ ያለው ማለት ሪቨርስ ናቸው። ሪቨርዛሊ ነው የምትረዱት ማለት ነው። ስሎወር ነው ላተንሲው ሃይ ከሆነ ስፒዱ ወይም ደግሞ ፍጥነቱ በጣም ዝቅተኛ ነው። ላተንሲ ከፍ ካለ ፓሪቲ ኤንድ ኢሲሲን ስንመለከት ፓሪቲ ኢዝ ሩዲሜንታሪ ሜተድ ኦፍ ቼኪንግ ደ ዳታ ቱ ሲ ኢፍ ኤረር ኤግዚት ማድረጉን ቀድመን ቼክ የምናደርግበት ሂደት ነው ማለት ነው። ፓሪቲ ኖ ኤረር ኮሬክሽን ጀስት ዲቴክሽን። ኤረር ኮሬክት ማድረግ አይደለም፣ ስህተትን ለማረም አይደለም፣ በት ኤረርን ዲቴክት ለማድረግ ኤረርን የቱ ጋር ኤረር ዲቴክት እንዳደረገ እንደተፈጠረ ዲቴክት ያገኝልናል ማለት ነው። ኢሲሲ ኤረር ኮሬክሽን ኮድ ኢሲሲ ኢዝ ስፔሻል ታይፕ ኦፍ ራም ዩዝድ ባይ ሃይ ኤንድ ሲስተም። ስፔሻል ታይፕ ኦፍ ራም ነው። ሜጀር አድቫንስ ኢን ኤረር ቼኪንግ ኦን ዲራም ካን ኦልሶ ኮሬክት መኒ ኤረር
ኢሲሲ ኮሬክት መኒ ኤረር ነው፣ ኮሬክት ማድረግ ይችላል ማለት ነው። ፓሪስ ላይ ግን ዳዝንት ኮሬክት ጀስት ዲቴክት ብቻ ማድረግ ነው ልዩነታቸው ኢሲሲ ጋር። ራም ስቲክ ኦፍ ኤኒ ሳይዝ ካን ዩዝ ኢሲሲ ዲራም በት ኢት ኢዝ ሞስት ኮመን አስ ስንት ፒን አለው? 68 ፒን ዲአይኤምኤም አለው ማለት ነው። የማዘርቦርድ መስት ቢ ዲዛይን ቱ ዩዝ ኢሲሲ ቱ ቴክ አድቫንቴጅ ኦፍ ኢሲሲ ራም። ማዘርቦርድ ኢሲሲ ቢጠቀም አሪፍ ነው ማለት ነው። በፈርዶ ሬጅስተር ዲራም ስንመለከት ሞስት ማዘርቦርድ ሰፖርት ኦንሊ 4 ስቲክ ኦፍ ራም። አብዛኛው ማዘርቦርድ 4 ስቲክ ያለውን ራም ነው ሰፖርት የሚቀበሉት ማለት ነው። ሞር ስቲክ ፕሬዘንት ዩኒክ ቻሌንጅስ፣ ብዙ ስቲክ በበዛ ቁጥር ዩኒክ ቻሌንጅ ይበዛበታል ማለት ነው። ቱ ኦቨርካም አውትፑት ፕሮብለም ስቲክ አድ ኤ በፈሪንግ ቺፕ አክትስ አስ ኢንተርሚዲያሪ ቢትዊን ራም ኤንድ ኤምሲሲ። አገናኝ መሀል ድልድዩ ኢንተርሚዲያሪ ሆኖ ያገለግላል በራም እና በኤምሲሲ መሀል ማለት ነው። ወርኪንግ ዊዝ ራም ስንመለከት እስቲ ምን ይመስላችኋል ስህተቱ እዚህ ጋር? ዋት ሮንግ ዊዝ ዲስ ፒክቸር ይላል። ምን ይመስላችኋል እስቲ ጥያቄ? እስካሁን ስንማማር ጥያቄ ብዙ አልጠየቅማ። እሺ ምን ይመስላችኋል ስህተቱ? ስህተቱ እንግዲህ ቀጣይ እዚህ ጋር ስንመለከተው ተመልከቱ። እንደዚህ ያያዝም ዳር ጫፍና ጫፋን ብቻ ነው ማለት ነው ራምን ሲያዝ። አቮይድ ኤስዲ ዳሜጅ ዶ ኖት ተች ፒኖቹን አሁን ነክቷቸዋል ማለት ነው። እዚህ ጋር ካያችሁ ፒኖቹን ይዟቸዋል። ኦር ኮኔክተር ዳይሬክትሪ ነክቷቸዋል ማለት ነው። ጫፍና ጫፉን ዳርና ዳር ብቻ ነው መያዝ ያለባችሁ ራም ስትይዙት። otherwise it will damage. do you need ram? two symptom point to needing more ram. ሁለት ሲምፕተሞች አሉ ሞር ራም እንፈልግ የሚያደርጉ ማለት ነው። ጀነራል ሲስተም ስላግሽነስ ስፔሻሊ አስ ሞር ፕሮግራም አር ኦፕንድ፣ ምንድነው ላግ ማድረግ ማለት ነው። ይሄ መዘግየት፣ የምንሰጠውን ኢንፎርሜሽን ማዘግየት ወይም ደግሞ ስታክ ማድረግ ብዙ ፕሮግራም በከፈትን መጠን ማለት ነው። ዲስ ቻርጂንግ or excessive hard drive accessing caused by excessive paging. Discharging can also be caused by disk fragmentation. በዲስክ ፍራግሜንቴሽን ጭምር ሊፈጠር ይችላል ማለት ነው። ፔጅ ፋይል ስንመለከት ዳታ ካን ቢ ሙቭድ ቢትዊን ፊዚካል ራም ኤንድ ቨርቹዋል ራም። በቨርቹዋል እና በሪል ፊዚካል ራም መካከል ሙቭመንት የዳታ ሙቭመንት ይፈጠራል። ዳታ ስዋፕድ ኢን 64K ፔጅ ብሎክ ቱ ማች ቱ ኦፍን ካውዝ ዲስክ ቻርጂንግ ማለት ነው። ዲተርማይኒንግ ከረንት ራም ስንመለከት ዊንዶ ገብተን እዚህ ጋር የምንመለከተው ማይ ኮምፒውተር ፕሮፐርቲ ጋር ገብተን ማለት ነው። ሲስተም ፕሮፐርቲ ውስጥ ገብተን ሃርድዌር አለ፣ አድቫንስ የሚል ኦፕሽን አለ፣ ኮምፒውተር ኔም አለ፣ ጀነራል አለ ማለት ነው። ዊንዶ ኪ ውስጥ ገብተን ፓወር ኦር ብሬክ ኪን በመጠቀም ታስክ ማናጀር ውስጥ በመግባት ማለት ነው። እንዴት ነው የምናገኘው? ኮንትሮል ፕላስ ሺፍት ፕላስ ኢኤስሲ ወይም ደግሞ እስኬፕ የምትለዋን በመንካት ማለት ነው። ይሄን በመንካት የከረንት ራማችንን ኢንፎርሜሽን ማግኘት እንችላለን ማለት ነው። ወይም ደግሞ ማይ ኮምፒውተር ፕሮፐርቲስ ውስጥ በመግባት በሌላ ይሄ በሾርት ከት ነው። ኮንትሮል ሺፍት ፕላስ እስኬፕ ወይም ኢኤስሲ። ጌቲንግ ዘ ራይት ራም አይደንቲፋይ ካፓሲቲውን ማወቅ። ዋት ካን ዘ ማዘርቦርድ ሃንድል ኦር ሉክ አት ዘ ማኑዋሉን በመመልከት ማዘርቦርድ ምን አይነት ሃንድል ያደርጋል። ሃንድል የሚያደርገውን ፊት የሚያደርገውን ከተገዛ ወይም ከተገጠመ ሊሰራ አይችልም ማለት ነው። አይደንቲፋይ ኤምፒቲ ስሎት ኢፍ ኦል ስሎትስ ፊልድ ዩ ዊል ሃቭ ቱ ፑል ሰም አውት። ራም የሚይዙ የሚያቀፍ ስሎቶቹ ሙሉ ከሆኑ የት ልናስገባው ነው? ስለዚህ ማውጣት አለብን ለመተካት ካሰብን። ፎር ኤግዛምፕል ፑል አውት 256 ሜጋባይት ስቲክ ቱ አድ 512 ሜጋባይት ስቲኮችን ለማስገባት ማለት ነው። ሚክሲንግ ኤንድ ማቺንግ ስንመለከት ሚክሲንግ ዲራም ስፒድ ካን ካውዝ ዘ ሲስተም ቱ ሎግ አፕ ሊዲንግ ቱ ዳታ ኮረፕሽን። ዩ ካን ዩዝ ፋስተር ድራም ዳን ማዘርቦርድ ሪኮመንድስ በት ዩ ወንት ሲ አን ኢንክሪዝ ኢን ፐርፎርማንስ። በፐርፎርማንስ መጨመር አልትመለከቱም። ዩ ካን ፑት ዲፈረንት ስፒድ ኦፍ ድራም ኢን ዲፈረንት ባንክስ አስ ሎንግ አስ ዴይ አር ቦዝ ፋስተር ዛን ዘ ስፒድ ስፔሲፋይድ። ኢንስታሊንግ ዲአይኤም ስንመለከት ስዊንግ ዘ ሳይድ ታፕ አዌይ ፍሮም አፕራይት ስዋይፕ ማድረግ ወይም ደግሞ ሸርተት አድርገው ማውጣት በአፕራይት ሳይድ በኩል ያለችውን ፑሽ ዘ ዲአይኤም ዳውን ሰምዋት ሃርድ ወደ ታች ፑል ገፋ አድርጎ the two tabs should have moved back into place። ይሄ ፕሮሰስ ነው ማለት ነው። ሜሞሪ ዲቴልስ ስንመለከት ሲግናል ፕሬዘንስ ዳታ ኤስፒዲን ሪፖርትድ the size speed data width and voltage of the installed RAM to the BIOS ኮምፒውተራችሁን ስታርታፕ ስታደርጉት ያለ ሲስተም ነው ባዮስ። ሶ እዛ ላይ ሳይዙ፣ ስፒዱ፣ ፍጥነቱ፣ ዊዙ ምን ያህል ነው፣ ቮልቴጁ የሚለውን ሪፖርት ወይም ደግሞ
ያሳያቸዋል ማለት ነው። ሲግናል ፕሬዘንሱን ዲቴክት ያደርግላቸዋል ማለት ነው። ካን ቢ ሪድ ፍሮም ባዮስ ከባዮስ ሪድ ማድረግ ይቻላል። CPU Z shows SPD data the RAM count part of power on self test count addressable RAM and reports it. Remember the subtle difference between counting in binary and decimal. Installing SODIMM in laptop ስንመለከት ሜክ ሹር ሲስተም ኢዝ ኦፍ መሆኑን ሲስተሙን ኮምፒውተራችን ኦፍ መሆኑን ማረጋገጥ አለብን። መጀመሪያ ኦፍ ሳናረግ መፍታትና መግጠም የለብንም። ኖ ኤሲ ኮኔክሽን መኖር የለበትም። ሪሙቭ ኦል ባትሪውን ማውጣት አለብን። ሪሙቭ ደ ፓነል ኦር ሊፍት ደ ኪቦርድ ፓነሉን ማውጣት ወይም ደግሞ ኪቦርዱን ሊፍት ማድረግ። ስላይድ ደ ፒንስ ኢንቱ ፖዚሽን ኤንድ ዴን ስናፕ ቱ SODIMM ዳውን ኢንቱ ሪታይኒንግ ክሊፕስ። ትራብል ሹቲንግ ራም ስንመለከት ራምን ትራብል ሹት ማድረግ ችግር ሲፈጠር ሚሞሪ ኤረር ሲፈጠርበት መፍታት። ሚሞሪ ኤረርስ አፒር አስ ፓርቲ ኤረር ESCC ኤረር ሜሴጅ ሲስተም ሉክአፕስ ፔጅ ፎልትስ ኤንድ BSOD። እነዚህ ቅድም ፓርቲን ኤረር ESE ፓርቲ ዲቴክት ለማድረግ ብቻ ኤረሩን ዲቴክት ለማግኘት ብቻ እንጂ ኮሬክት ማድረግ አይቻልም። ESCC ግን ማስተካከል ይቻላል ኤረራችንን። እነዚህን ኤረር ሜሴጆች ማለት ነው። ሪል ሚሞሪ ኤረር ስንመለከት ፓርቲ ኤረር አት XXX ብሎ የሚመጣልናል። አንዳንዴ ካጋጠማችሁ if XXX is constantly the same you have to bad RAM stick ተበላሽቷል የራም ስቲካችሁ ማለት ነው። በተደጋጋሚ XXX የሚል ካመጣባችሁ check the RAM a halt before the RAM check could indicate improperly installed RAM። እንደዚህ አይነት ሜሴጅ ከመጣባችሁ እንግዲህ ራማችሁ ጋር ችግር አለና ቶሎ ፊክስ ማድረግ አለባችሁ ማለት ነው። በፒሲ ቋንቋ ቴስቲንግ ራም ስንመለከት ሃርድዌር ራም ቴስቲንግ ዲቫይስ ካን ቢ ዩዝድ ቱ ትራብል ሹት ኤረር። ሃርድዌር ቴስቲንግ ራሞች ወይም ዲቫይሶች የትራብል ሹት ኤረርን ፊክስ ለማድረግ ይጠቅማሉ ማለት ነው። አን ኢኮኖሚካል ኦፕሽን ኢዝ ቱ ሪፕሌስ ዘ ኤግዚስቲንግ ስቲክ ዊዝ ኒው ዋን። ከኢኮኖሚ ከኮስት አንጻር ከወጪ አንጻር የሚመከረው ስቲክ የነበረውን ስቲክ ኦልዱን በአዲስ መቀየር ነው። ሜትሜስት 32 ኢዝ ፍሪዌር ቱል ዳት ካን ቢ ዩዝድ ቱ ቴስት ራም። ሜትሜስት 32 የሚባለው ፍሪዌር ቱል ነፃ የሆነውና የሚመከረው ነው ማለት ነው ራምን ቴስት ለማድረግ። እንግዲህ የዛሬው ቻፕተር 4 ኮምፒውተር ሜንቴናንስ ኤንድ ቴክኒካል ሰፖርት ይህንን ይመስል ነበር። እስካሁን ድረስ አብራችሁ ስለቆያችሁ እናመሰግናለን። ይህን ቪዲዮ ከወደዳችሁት ላይክ እንዲሁም ሰብስክራይብ በማድረግ የደወል ምልክቷን ይጫኑ። አዳዲስ ስራዎች በፍጥነት ወደ እናንተ ይደርሳል ማለት ነው። እንዲሁም ደግሞ ይህ ቪዲዮ ያስፈልገዋል ለምትሉት ጓደኛችሁ፣ ቤተሰባችሁ፣ ወዳጃችሁ ሼር አድርጉለት። ኤግዚት ተፈታኝ ያቲ ተማሪ ላኩለት። እናመሰግናለን።